Nikodimos, Nikodimos kvore. Nikodimos, Nikodimos kvore. Leton vebera, emimar memhere. Leton vebera, emimar memhere. Rabbi sagada baman faqa lilit la rabbi akono Eme ne azvayt ya Abbi. Vay, Zonatis Kudüs, Baharu Amlak, Amin. Besma, Vay, Zonatis Kudüs, Baharu Amlak, Amin. Besma, Vay, Momentus Kudus, Tuhan Mura Bilak, Amin. Di seri ini disebut, di Murilat Sun, di Askar Tiga dan Ketujuh, disarkan di Semata Tukajuj, Daya Menjadi Serapkan, dan Nam Syakju, dan Nam Syakju, dan Kuyakju, Nami Namlakacin, Dulu Tiamihir, dan Ibu Mantan, Bahtera Katim Tunggu Anila, di Tengsetena Imun, እናታችን መቤታችን ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያምን እንዲሁ የተመሰገነች ትሁን። እንኳን አደረሳችሁ። ለዚህ ጊዜ ያደረሰን ለአምላካችን እግዚአብሔር በሁላችን ማገለት የተመሰገነ ይሁን። የምንማማርበት ትምህርታችን ርዕስ የሚሆነው አንደኛ ዮሐንስ ምዕራፍ 3 ቁጥር 8 እና 9 ላይ ያለው ኃይለ ቃል ነው የሚሆነው። የዲያብሎስን ሥራ ያፈስ ዘንድ የእግዚአብሔር ልጅ ተገለጠ። አስተራየ ወልደ እግዚአብሔር ከመሊሳ ብሎ ነጋሪ ነው። በዚህ ርዕስ ተነስተን የምንነጋገር ይሆናል። እግዚአብሔር አምላካችን በመካከላችን ተገኝቶ ጉባኤያችንን እንዳሉ ጉባኤ እንዲባርክልን መልካም ፈቃዱ ነው። የዲያብሎስን ሥራ ያፈስ ዘንድ የእግዚአብሔር ልጅ ተገለጠ በሚል ርዕስ የምንነጋገረው። መገለጥ በቤተ ክርስቲያናችን እንግዲህ ትልቅ ስፍራ ያለው አንድ የነገረ መለኮት ክፍል ነው። መገለጥ የሚለው ባጭሩ እንደውም ክርስትና የመገለጥ ሃይማኖት ነው። ካለመገለጥ ክርስትና የለም ብለው አሁን ይገልጻል። ስለዚህ ክርስትና ራሱ ካለመገለጥ የምትታሰብ አይደለችም። ነገር እግዚአብሔርን ማወቅ፣ ነገር እግዚአብሔርን መረዳት ካለመገለጥ የሚታሰብ አይደለም። በአጠቃላይ እና መገለጥ በጣም ትልቅ ስፍራ ያለው በክርስትናችን። አሁን ያለንበት ዘመንም የመገለጥ ዘመን ይባላል። ቤተክርስቲያናችን እንደምታውቁት እንዲሁ በከንቱ የምታሳልፈው ጊዜ የለም። ፊታችን የሚመጣው ዘመነ ጾም አለ። ጾመ ኢየሱስን እንቀበላለን። ከዚያ ቀጥሎ በዓለ ሃምሳ፣ ከዚያ ዘመነ ክረምት፣ ከዚያ ጾመ ጽጌ ወይም ዘመነ ጽጌ፣ ከዚያ በኋላ አስተምህሮ ዘህዳር፣ ከዚያ ጾመ ነቢያት፣ ከዚያ ከጾመ ነቢያት በኋላ ጌታችን የተወለደበትን በማሰብ አንዱ ሳምንት ሰሙነ ልደት እንለዋለን። ከዚያ በኋላ የቀጣዩ ሳምንት ደግሞ ሰሙነ ናዝሬት እንለዋለን። ከጥር 11 ጀምሮ እስከ አብይ ጾም መግቢያ ያለው ጊዜ ደግሞ አስተርእዮ ይባላል። ዘመነ አስተርእዮ ለዚያ ነው። ጥር 21 እመቤታችን ስትመጣ አስተርእዮ ማርያም ብለን እናከብራታለን። በአስተርእዮ ጊዜ የሚከበረው የእመቤታችን በዓል ረፍቷ ተገልጧልና በዚያ ጊዜ እንደዚያ ብለን እናከብራለን። እንደውም ከጥር 19 ጀምሮ ያለውን አንድ ሳምንት ደግሞ መዝሙሩ፣ ትምህርቱ፣ ሁሉ ነገሩ ስለመገለጥ እየተነሳ እግዚአብሔር እናመሰግንበት። በምስባኩ እግዚአብሔር እዚህ አስተርእዮ ለነ ጌታ እግዚአብሔር ተገለጠ ለእኛ ተገለጠ እያሉ እንነጋገርበት። በመዝሙሩ ደግሞ አለው
ከሰማያት ወረደ፣ በመላእክት ታወቀ፣ ወልደ ማርያም ተወለደ። መድኃኒት እግዚእነ ኢየሱስ ክርስቶስ አስከራየ ለነ፣ ለእኛ ተገለጠልን። መድኃኒታችን ኢየሱስ ክርስቶስ ከሰማያት ወረደ፣ በመላእክት ተመሰገነ፣ ከድንግል ማርያም ተወለደ፣ ተገለጠልን እያሉ ያመሰግኑበት ነው። ያ አሁንም ያለው እንግዲህ እስከ አብይ ጾም መግቢያ ድረስ ያለው በሙሉ ቅዱስ ያሬድ እንደከፈለልን ዘመን አስተርእዮ የመገለጥ ወቅት ተብሎ የሚጠራ ነው ማለት ነው። እኛም ትምህርታችን እንግዲህ በዚህ ርዕስ ያደረግ ነው፣ ይህንን ምክንያት በማድረግ ነው። መገለጥ በቤተ ክርስቲያን በሶስት ይከፈላል። በስንት አልኳችሁ? በሶስት ይከፈላል። የመጀመሪያው መገለጥ በስነ ፍጥረት ነው ይላሉ። ሁለተኛው በመጻሕፍት። የመጀመሪያው በስነ ፍጥረት የምንለው እንዴት ነው ብንል፣ ፍጥረታት የእግዚአብሔር መኖር ይገልጣሉና አተኩሮ ላያቸው፣ አተኩሮ ላስተዋላቸው፣ ለተማራቸው የሚያስተምሩ ላነበባቸው የሚነበቡ መጻሕፍት ናቸው ፍጥረታት። አባ አንጦንስ ለዚያ ነው አንድ ፈላስፋ ሄዶ ሲጠይቃቸው በሚገርም ሁኔታ ስለ ፍጥረታት አስተማሪነት የመለሱለት። ያ ፈላስፋ እንግዲህ ብዙ መጻሕፍትን አግኝቶ ፈላስፋ የተባለ የከበረ ነበረ፣ በአባ አንጦንስ ዘመን ነበረ። በጥንት ዘመን ደግሞ ፈላስፎች ናቸው ብዙ ነገር የሚያማክሩት። ግለሰብ ሲቸግረው ፈላስፋ ጋር ሄዶ ምክር ይሰጧል። በምክሩ ተግባራዊ ሲያደርግ ምክሩ በማስተዋል ደረጃ የተለዩ ስለሆኑ በእውቀት ብዙ ያግዙታል። በማህበረሰብ ደረጃ ችግር ሲገጥም እንደ ማህበረሰቡ የሚያማክሩት እነሱ ነበር። መንግስት ጋር ተጠግተው መንግስታትን የሚያማክሩት የመንግስታትን የመሳፍንትን ልጆች የሚያስተምሩት እነሱ ነበሩ። ፈላስፎች እጅግ የከበሩ ናቸው፣ በእውቀት ከፍ ያሉ ናቸው። ታዲያ በዚያ ዘመን ከእርሱ ይልቅ የአባ አንጦንስ ዝና ከፍ እያለ ሲመጣ የገረመው ይሄ ፈላስፋ ወደ አባ አንጦንስ ወደ በረሃው ሄደና አባ አንጦንስን እኔ የአፍላጦንን የአሪስቶታሊስን የሶቅራጥስን መጻሕፍት አንብቤ እንዲቀርድ ያለው እኚህን መጽሐፍ አንብቤያለሁ፣ እኚህን አይቻለሁ። አንተ እንዲህ ስምህ የገነነው በዚህ ዘመን ምን መጽሐፍ ብታይ ነው? የትኛው ነው ያንተ የተወደደ መጽሐፍ ቢለው፣ አባ አንጦንስ የኔ የተወደደ መጽሐፍ ስለ ፍጥረት ነው። ፍጥረትን ገልጠው ያነባሉ። እያቸው አባቶች ገልጠው የሚያነቡ ናቸው። እና ፍጥረት መጻሕፍት ናቸው ማለት ነው ለሚያነባቸው። የሰው ልጅ ገልጦ ላነበበው መጽሐፍ የሚባለው ለዚያ ነው። የእያንዳንዳችን ህይወት በእውነት መጽሐፍ ነው። ገልጠን አናነበውም እንጂ ብናነበው ወደፊት ቢያንስ ቀድሞ የሰራነውን ስህተት አንደግመውም ነበር። እንደዚያ ምናለ እግዚአብሔር አምላክ ይርዳለው። መጽሐፍ ነው አያችሁ፣ መጻሕፍት ናቸው። ስነ ፍጥረታት የሚያስተምሩ ናቸው። በፍልስፍናው አንድ እንደው እግዚአብሔር የለም ብለው የሚክዱት ለሚያነሱት ጥያቄ አለ ብለው የሚከራከሩት ከሚያቀርቧቸው ምሳሌዎች አንዱ ወይም ደግሞ ከሚያቀርቧቸው መከራከሪያዎች አንዱ መንስ ከምንላቸው አንዱ ዲዛይን አርጊመንት ይባላል። ይሄ ዲዛይን አርጊመንት ምንድን ነው? ፍጥረት በጣም ዲዛይን ተደርጎ የተሰራ ነው። በዘፈቀደ የተዘበራረቀ አይደለም፣ ኬዮቲክ አይደለም፣ ዲዛይንድ ነው ብለው ይናገሩና ታዲያ ለዚህ ሲያስረዱ እኛ የሚገባን በጣም ቅርብ የሆነውን ነገር እናንሳ። ብናስገባው አየር በጣም ይጠቅመን ምንድን ነው የሚባለው? ምንድን ነው ኦክሲጅን ብናወጣው ሳ በብዙ መጠን ካርቦን ዳይኦክሳይድ እናወጣለን፣ ሌሎች እናወጣ። ታዲያ እኛ ከእጽዋት ኦክሲጅንን እንወስዳለን፣ እጽዋት ከኛ ምን ይወስዳሉ? ካርቦን ዳይኦክሳይድ ይወስዳሉ እንጂ በአየር ውስጥ ያለው ካርቦን ዳይኦክሳይድ ለእነሱ ሊበቃ አይደለም አለ። ስለዚህ ካርቦን ዳይኦክሳይድን ይወስዳሉ። እንደምታውቁት 70% ናይትሮጅን፣ ከዛ 20% ኦክሲጅን። ካርቦን ዳይኦክሳይድ በጣም ትንሽ ነች። እኛ ባናወጣ እነሱ አይኖሩም ነበር። እሱ ስለሚያስፈልጋቸው ካርቦን ዳይኦክሳይድ እነሱ ደግሞ አስፈልጓቸው ያንን ወስደ ኦክሲጅንን ባይሰጡ እኛና እጽዋት እኛና እንስሳት አልኖሩም ነበር። በእኛና በእጽዋት መካከል የተፈራረመው ፊልም አለ እንዴ? ኦክሲጅኑን ላታስቀሩብን፣ ካርቦን ዳይኦክሳይድን ላናስቀርባችሁ ብለው የተፈራረመው የለም። ይህ በቃል ኪዳን የጸና ነው፣ በፍጥረት ቃል ኪዳን። እንደ ሃይማኖታችን አገላለጽ እግዚአብሔር ነው ፍጥረትን በቃል ኪዳን እንዲህ ያጸና። ዲዛይንድ ነው፣ የሚረበሽ አይደለም። ተረብሾ እጽዋት አልሰጣሉ ካርቦን ዳይኦክሳይድ የተባለበት የዓለም ታሪክ ዘመን የለም። ሰውም አልሰጣል የተባለበት የለም። ዲዛይንድ ነው አለ። ለሁ ጊዜ ኖርማል ሰርከምስታንስ እንደዚያ ነው። ግን ሰው ቢሰራው እንዲሆናል፣ ፍጡር ቢሰራው እንዲሆናል። እንዲህ ዲዛይንድ የሆነው ፈጣሪ ስላለ ነው ብለው ያቀርባሉ። ያ ፍጥረታት እንዲህ ከመረመር ናቸው
ፈጣሪ እንዳለ እንዲገልጥልናል ማለት ነው። የሰውን ተፈጥሮ ራሱ ብናየው ለምንድን ነው የነርቭ ሴል እንደዚህ አይነት ቅርጽ የያዘው? የደም ሴል ለምን እንዲህ አይነት ቅርጽ የያዘው? የአጥንት ሴል ከሌሎቹ ይልቅ ዴንሶ ነው፣ ጠንካራ ሆኖ ለምን እንደዚህ ያሉ? ይህን ሁሉ ስንመረምር አይናችን ለምን እዚህ ጋር በጣም ተከልሎ እንዲህ በአጥንት ስንመታ እንዳይጎዳ? ይሄ አጥንታ ችግር የለውም፣ ሌላው አይን ግን ይጎዳል። ከፈሰሰም አያ አይኖርም። ስለዚህ ተከባይ እንዲህ በአጥንት ቦክስ እንኳን ቢሰነዘር አይንን ክበቡን አግኝቶ አያፈርቀውም። እዚህ ጋር ያለው አጥንቱ ይመልሷል። ግን አይንን ቁርጭምጭም ይክዳግ ያደርገው ስዚ ያለ አይሆን ማለት ነው። ልብ በእነዚህ አጥንቶች ባትገለል ኖሮ እንዴት ይመጣል? በጣም ዲቴሉን እየመረመርኩ በሄደ ቁጥር እንደነቃለን። ፍጥረት እንዲህ እንደመጣ ስለ ፈጣሪ አሰራር በደንብ የሚያስረዳ ነው። ለዚያ ገልጠው ያነበቡትና አባቶች ውሉ መጽሐፋቸው ፍጥረት ነዋሉ። ቅዱስ ያሬድ ከፍጥረት የተማሩ ከትል አለ ከትንሹ አካከት እኛ ትሉ ብናገኛ ምንድን ነው እንላዛለን። ምን ያንፈራግጣታ ስድስት ጊዜ ምድር ቁጭ ትላለች ብለን ረግጠናት ነበር ይሉናል። ቅዱስ ያሬድ ግን ተማረባት። ተረጎሙ፣ አያችሁ፣ ተረጎሙ። ከህፃናት እና በአበቃሪ ውስጥ ተማሩ። ከሌሎቹ እንስሳት ሌሎች ብዙዎች የተማርዳ ከእጽዋትን ጭምር እንዲ እጽዋትን እየመሰሉ ግን የገለጡ ብዙ ናቸው፣ ብዙ ናቸው ሊቀመጡ እና ፍጥረታት የሚያስተምሩ ናቸው። የእግዚአብሔርን ነገር የሚገልጡ ናቸው። የእግዚአብሔር ነገር ካልተገለጠ አናውቀው። ምክንያቱም እሱ ግቡ ነው፣ እሱ ስውር ነው፣ እሱ ረቂቅ ነው። ካልተገለጠ በቀር እንዴት መምህር እንደርስበታለን? አንደርስበት። ሲገልጥልን እናውቀዋለን። ስለዚህ የመጀመሪያው የሚገልጥልን ራሱ በፍጥረት ነው። በፍጥረት ገልጧል። እግዚአብሔር የተመሰገነ ነው። ሁለተኛው በመጽሐፍት ራሱ ገልጧል። መጽሐፍት ገና ሲጀምሩ ዘፍጥረት ቀዳሚው ገብረ እግዚአብሔር ሰማይ ወምድረ፣ በመጀመሪያ እግዚአብሔር ሰማይና ምድር ምን አደረገ? ፈጠረ ይላል። ሰማይና ምድር ማን የፈጠረን ብሎ ሰው ቢጠይቀ ምን እንላለን? እግዚአብሔር ነው የፈጠረው እንላለን። ማን የነገረን ይህ? መጽሐፍ ገና ስንገልጠው ሰማይና ምድር ማን እንዳመጣቸው ነግሮ ነው የሚጀምረው እና ከጅማሬው እስከ ፍጻሜው ስለ እግዚአብሔር ይገልጥልናል። ስለዚህ መገለጥ ሁለተኛው በመጽሐፍት ነው። ሶስተኛው መገለጥ ከሌሎቹ መገለጥ ሁሉ የሚበልጠው ስጋዊ ወይም የእግዚአብሔር ወልድ ሰው ነው። ስግው ቃል ኢየሱስ ክርስቶስ። ይህን መገለጥ ቅዱስ ኤፍሬም ሶርያዊ ከመገለጦች ሁሉ የሚበልጠው መገለጥ ይለዋል። ከመገለጦች ሁሉ እንደዚህ ያለ መገለጥ የለም። የሰው ልጅ ከፍጥረታት ሁሉ ይበልጣላል። ክራውን ኦፍ ክሪኤሽን የፍጥረታት ዘውድ ብሎ ጠራው። ልክ እንዲሁ የመገለጥም ዘውድ ስጋዊ ነው። ክራውን ኦፍ ሬቨሌሽን ብሎ ጠራው ቅዱስ ኤፍሬም ሶርያዊ። የመገለጦች ሁሉ ዘውድ ከእሱ በፊት እንደዚህ አይነት መገለጥ አልነበረም። ከዚያ በኋላ እንደዚህ አይነት መገለጥ አይኖርም። ስለዚህ የመገለጦች ሁሉ ዘውድ ነው። መገለጥ እንዲህ ነው። በእነዚህ መልኩ ባይገለጥ እንድንኖር እሱን አናውቀው። የምስጢር ቤት የሆነች ቤተክርስቲያንን ተሰውራ ትቀር ነበር፣ አናውቃትም ነበር። ሰባት ምስጢራት፣ አይማደ ምስጢር የምንላቸውን ሁሉ የተረዳናቸው በመገለጥ ነው። እየተገለጠልን አንድም አበው እየተገለጠላቸው ለእኛ እያስረዱን እየነገሩ እየበሰሉልን እንጂ ስለ እግዚአብሔርማ እግዚአብሔርን አይቼ ሰርቼ እረዳዋለሁ አውቃለሁ የሚል በፊቱ የሚቆም ማነው? ነው ማንም የለም። በእሱ ፊት መቆም የሚቻል ማንም የለም። ሲገለጥልን እርሱ በተገለጠልን በወደደው መልኩ ሲታየን ግን የዚያን ጊዜ እንረዳዋለን። በእርግጥ መረዳትም አይቻልም ይላል ቅዱስ ኤፍሬም ሶርያዊ። ኦንቶሎጂካል ካፕ ጋፕ ብሎ ይጠራል። በፍጥረትና በፈጣሪ መካከል የማይደፈር ጋፕ አለ፣ የማይረዳ። ስለዚህ እርሱን እረዳዋለሁ ማለት ስድብ ነው በራሱ ላይ። እርሱን አውቃለሁ ማለት ስድብ ነው። ከተገለጡልን ጥቂት ነገሮች ግን በጣም ጥቂቱን እናውቃለን። እንደዚያ ነው የሚባል፣ እንደዚያ ነው የሚባል። የዚህ ሁሉ በረከት በሁላችን ላይ ይገባል። ምስጢሩን ይግለጥልን። ታዲያ ይህንን ትልቁን የመገለጦች ዘውድ የተባለውን ሲጠራው ነው ዮሐንስ ወንጌል ወንጌላዊ ወልደ ነጎድጓድ የተባለ ፍቁረ እግዚእ የተባለ ከሌሎቹ ይልቅ አልንቆ ስለ ነገረ መለኮት የመረመረው ታላቅ ሐዋርያ እርሱ ሲገልጠው ይህንን ለምን ተገለጠ የሚለውን ሲመልስ የዲያብሎስን ስራ ያፈርስ ዘንድ የእግዚአብሔር ልጅ ምን አላለ? ተገለጠ፣ ተወለደ። ሲገለጠ የተወለደው የዲያብሎስን ስራ ሊያፈርስ ነው። እኛ ክርስቶስ ሊያድነን ተወልዷል እንላለን። ሰው መሆን አቅቶናልና አርአያ ሰብእን ሊያሳየን ሰው ሆኖ ሰውነትን ሊያስተምረን ተወለደ እንላለን። አርአያ ሊሆን ዮርዳን ይወለዳል ብሎ በትንቢት አናግሯልና ያንን ትንቢትን ሊፈጽም ተወለደ እንላለን። ይህንን ሁሉ ግን በአንድ ሲጠቀልለው
የዲያብሎስን ስራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ። የፈረሰው የዲያብሎስ ስራ የቱ ነው? በክርስቶስ መገለጥ ይፈርስ ዘንድ የተባለ የዲያብሎስ ስራ የቱ ነው? እሱ ነው የምንመረምረው። እግዚአብሔር አምላካችን በመካከላችን ሆኖ ምስጢርን የሚገልጽልን መልካም ፈቃዱ ነው። ይህን ለመመለስ ዘፍጥረት ሶስት ላይ ነው የምንሄድ። ኦሪት ዘፍጥረት ምዕራፍ ሶስት ላይ እባብም እግዚአብሔር አምላክ ከፈጠረው ከምድር አውሬ ሁሉ ይልቅ ተንኮለኛ ነበረ። ሴቲቱንም በውኑ እግዚአብሔር ከገነት ዛፍ ሁሉ እንዳትበሉ አዟልን አላት። ሴቲቱም ለእባቡ አለችው፣ በገነት ካለው ከዛፍ ፍሬ እንበላለን፣ ነገር ግን በገነት መካከል ካለው ከዛፉ ፍሬ እግዚአብሔር አለ እንዳትበሉ ከእርሱ አትብሉ አትንኩትም። ከእርሱ ምን አትበሉ አትብሉ አትንኩትም። እንዲህ ብሏል። እንደ እግዚአብሔር እንዲህ ብሏል። ከማይገባ አካል ጋር ንግግር ሲጀመር ውሸት ይጀመራል። አለ ቅዱስ ዮሐንስ እንዳትበሉ አላቸው እንጂ አትንኩትም ብሏል እግዚአብሔር አላለም ብሎ ቅዱስ ዮሐንስ አፈወርቅ አፈ በረከት ይህንን ይነግረናል። በረከቱ በሁላችን እናገኛል። ቀደም ብሎ ወደዚህ ከመግባታችን በፊት ዘፍጥረት ሁለትን ብናየው ከላይ ስለ አንድነት የሚወራበት ጊዜ ነበረ። አዳምና ሔዋን አንድነት ነው። ሰው እናትና አባቱ ይተዋል፣ ከሚስቱ ጋር ምን ይላል ይጣበቃል አለ። አንድነታቸው የተገለጠበት እንዲህ እያለ ሄደና መጨረሻ ላይ እንደው ራቁታቸውን ነበሩ አዳምና ሔዋን አይተፋፈሩ ብሎ ዘጋው ምዕራፍ። ከዚህ አዲሱ ምዕራፍ ምዕራፍ ሶስት ሲከፈት ገና እባብም ብሎ ይጀምራል። ያቱ አንድነት ሲኖር፣ ልብ ለልብ መግባባት ሲኖር፣ ፍቅር ሲኖር፣ ተክሊል ሲኖር፣ ትዳር ሲኖር እባቡ ይመጣል። ምክንያቱም ያለው በተጋዳይዋ ቤተክርስቲያን ውስጥ ነው። በድላድላጊዋ በሰማይ ባለች ውስጥ ፈተና የለባቸው እባብ የለባቸው ሆነ። እነ ቅዱስ ጳውሎስ ተጋድሏቸውን ጨርሷል። ሩጫዬን ፈጽሜ ያለ ያለው ለዚህ ነው ሆነ። እኛ ግን ገና ሩጫ ላይ ነው። ስለዚህ ትዳር የማይ ትዳር ስኒ ትዳር መያዛችን የማይበቅ እባቡ ይመጣል። በአንድነት ስንኖር ይመጣል። እንደው ሲጋቡ ፈተና ሁሉ የሚያገኝ የሚመስላቸው ብዙዎች አሉ። ገና ጅማሬው ነው እንጂ እባቡ እኮ እየጠራች። ስለዚህ መጽናት ያስፈልጋል። ስጠኝ ብለው እንደጸለዩ እንደገና ደግሞ የሰጠኝ ልባክ ከአንተ መንገድ እንዳመጣ ድገ ብሎ መጸለይ ያስፈልጋል። በጣም ረቂቅ ነው። በጣም ብዙ ነው ፈተና፣ በጣም ብዙ ነው ይመጣል። ሰው ታዲያ ቅዱስ ዮሐንስ አፈወርቅ ገና መናገር ስትጀምር አጠፋቸዋል። እንደው ከዚያ በፊት ቅዱስ ጳውሎስ ምን አለ? ጢሞቴዎስ 2:23 ላይ ሁለተኛ ጢሞቴዎስ 2:23 ላይ ነገር ግን ጠብን እንዲያመጣ አውቀ ከሰነፎችና ካልተማሩ ምርመራ ራቅ አለ። ከሰነፎችና ካልተማሩ ምርመራ ኦርቶዶክሳዊ መራቅ አለ። ዛሬ ኢትዮጵያ ሀገራችንን እየባለ ያለው እኮ የሰነፎችና ያልተማሩ ምርመራ አለ። ታሪክ ተማረን የሚሉ ግን ያልተማሩ የሰነፎች ምርመራ ወጥቶ በሶሻል ሚዲያው በጉግል ይታያል። አክቲቪስት ሁሉ ይነሳል፣ ብዙዎቹን ሰው ይከተላል። ከዚያ ላይ ባለማለት ባለመሻሻችን እኛም ስንባላ ስንታለ እንታያል፣ ስንሰራደብ እንታያል። ከሰነፎችና ካልተማሩ ምርመራ መራቅ ያስፈልጋል። ቅዱስ ዮሐንስ አፈወርቅ ታዲያ መጀመሪያውኑ ወደ እርሱ መቅረብ አልነበረባት ነዋል። ሔዋን መጀመሪያውኑ ከእርሱ ጋር ማውራት አልነበረባት። እርሱ በክፋት ጀመረ። ከገነት ዛፍ ሁሉ እንዳትበሉ ብሏልን? ለማጠልሸት በሚመች መልኩ ከሁሉ ተከልክሏቸዋል ምን ብሎ ጀመር? ከፈተላት መንገድ። በዚህም ጊዜ እንዲተጠይቅ አታቅምና ተደንቃ እሷ ጨመረች። አያችሁ፣ አንዳንድ ጊዜ ብዙ ዘመን አብራችሁ ከቆያችሁ ሰው ጋር የሚያጣላችሁ ሰው ሲመጣ በጣም ምን የሚቆረቁር ነገር ተነግሮ ይጀምራል። ከዚያ በኋላ እኛም ደግሞ እናምናለን። ወዳጅነታችን ከዚያ ሰው ጋር ቢቀጥል እንኳን ለዘመናት ከነበርነው ሰው ጋር ቢቀጥል እንኳን እሱ እኮ እንዲህ ብሎኛል ብለን እንድናሰላስለው እንሆናለን። አውግስጢኖስ ይደነቅና በዚህ ሊቁ አውግስጢኖስ እግዚአብሔር ለሰባት ዓመት ያውታል ቢያንስ አዳምና ሔዋን ለስንት ዘመን? ለሰባት ዓመት ያውታል። ሰባት ዓመት ሲመግባቸው፣ ሲያመልኩት፣ ሲረዱት፣ ሲረዳቸው እንደዚያ ያኖረዋል። ዲያብሎስን ግን ከዚያ ቅጽበት ውጭ አናገሩት እንኳን ያ ወደ እነሱ መቅረብ እንኳን የማንችል ነበር። ዲያብሎስ እነሱ የብርሃን በብርሃን ሲሉ እሱ ጽንበት እንዴት ብሎ ይመጣ? ለዚያ ባሉ ተዋህዶ የመጣ ከባብ ጋር ብሎ የመጣ በዚያ ብርሃን ወይ ጨለማ ወደ ብርሃን መምጣት አይችልምና አንድ ቀን መጥቶ አንድ ቀንም አይመጣም። በዚያች ቅጽበት እንዴት ያለ መውደቅ ነው! እንዴት ያለ መሸነፍ ነው!
ብሎ ያነሳሉ ሊቃውንቱ ተባለ። እንዲሁም መሪ እግዚአብሔር ነበር አለ ቅድም ያነሳሉ። ዲያብሎስ ደግሞ ከመሪነት የሚያወጣ ወጥመድ ነበረ። መሪያቸውን ትቶ መሪ ትእዛዝን ይሰራል፣ ወጥመዱ ግን ትእዛዝን ያፈርሳል። መሪያቸውን ትቶ ወጥመዱ ተቀበሉ፣ ትእዛዝን አፈረሱ፣ ወጡ ሲገለ ታዲያ እስኪ በአንድ አባት ታሪክ ደግሞ ይህንን ልያት እናመልጥቀውና ወደ ቅዱስ ዮሐንስ አፈወርቅ ትምህርት እንመጣለን። አባ ኮምቦ የተባሉ አባት በረከታቸው ይደረብንና ወደ አባቸው ሲሄደው ምከሩኛ ምን በሉኛ ነው እስኪ ጮክ ብላችሁ ምከሩኝ እንድንል እግዚአብሔር አምላክ ይርዳ። ምክር የሚሰማ ሰው በእውነት የተባረከ ምክር መስማት ያስፈልጋል። ብዙ ጊዜ መምከር እንጂ መመከር አታገልም ማለት ነው። እስኪ ምከሩኝ ብለን ብንሄድ እንኳን አይደለም እኮ እንደዚህ እኮ አይደለም የሚለው ንግግራችን ይበዛል። አለ በየማ ይህኛው እንዲህ ስትል እኮ ተሳስተሃል እንዲሆነ ነው። በምክር ውስጥ ተሞግሰን መምጣት የምንፈልጋለን። ምከሩኝ ብለን እንዲህ ስለሆነ ነው ብለን አመት አላዋ እስኪያስጠርሰ እስኪ ምከረ ስማል እኔ ያልኩህን ብትሰማ ኖሮ ነው እንጂ ምከሩ ባሉ በዚህ ትውልድ ላይ ላለ ምከሩኝ እንደት እግዚአብሔር አምላክ ይርዳል። ቅዱስ ናቸው አባ ኮምቦ የበቁ ግን ወደ አባቸው ሲሄዱና ምከሩኛ ቅዱሳት ሲበቁ ምከሩኝ ማለት ያለ ይችላል አያቸው ምከሩኛ አላቸው። እርሳቸው ሶስት ምክር መከሯቸው። ስንት ምክር? ሶስት ምክር። የመጀም ሶስቱ በጣም አስፈላጊ ናቸው፣ ግን ሶስተኛው ስለሆነ የምንፈልገው አጥቅ የፈጠን አድርገን የመጀመሪያው በራስህ ምግባት አትመካ የሚል ነበር። ይሄን አደረኩ ብለህ አትመካ፣ ይሄን አደረኩ ብለህ በትዕቢት አትመካ። ታቢሮ አይጣልም። ያንን ያደረከው እግዚአብሔር ስለረዳ ጾምኩ ብለህ በጾም የምትድን ወይም መንግስተ ሰማያት የምትከፍት ይመስል ወይም ደግሞ ሌሎችን የማይጾሙ የማይጾም የሚመስል ወዳጅ ሲኖር እንደ ጸሐፊ ፈሪሳውያን እኔ እኮ ጾማለሁ እርሱ አይጾምም ብለህ በግብርህ አትመጻደቅ። በእርግጥ አንተ ስትጾም የልደት በር እያንኳኳ እየከፈት እንዲከፈት እያንኳኳ ነው እግዚአብሔር ይከፍትና እንደዚያ ስታረ ግን ደግሞ በግባት አይደለም መመካ መመካ በእግዚአብሔር ቸርነት ካጠፋሉ ከማመለት ይነሳል ከእግዚአብሔር ብዛት የተነሳ። ስለዚህ ያደረግከውን ባደረግክ ጊዜ ያገለገልከውን ባደረገልክ ጊዜ እኛ ምንበሩ ተብሏል የማንጠቅም ባሪያዎች ነበሩ። ሉቃስ 17 ያለ የማንጠቅም ባሪያዎች የማንጠቅም ባሪያዎች ነበሩ ተብሎ ጠቅመህ እንኳን ቢሆን የማንጠቅም ባሪያዎች ነ ማለት ይገባል። የማንጠቅም ባሪያ ማለት ይገባል። ካለዚያ ጥቅም ያለው ብሎ በራስ ስራ መመካት በኋላ ይጠናል ሲገለጽ ሁለተኛው ምክ ያለፈ ነገር አትጨለም። ያለፈ ነገር ብዙ ጊዜ ያለፈ ነገር የሚያሸብረው ነው። ብዙ ህዝብ ነው ስናየው የሞቲቬሽን ተናጋሪዎች ወይም ደግሞ ስነልቡና ተመራማሪዎች ምን ይላሉ? አንድ ሰው አንዴ ሊጎዳ ይችላል። በጣም የምንወደውም ሰው ሊሆን ይችላል። ዛሬ ሊሰደብ ይችላል፣ ስልኩ አልቃልለን ይችላል። ሳምንቱን ሙሉ ግን ስልኩን እያሰሩ እኛ እንጎዳለን። እርሱ አንዴ ጎቶ ይሆናል። ሳምንቱን ሙሉ ግን ያንን ያለፈው ነገር ቁስ ስንነሳ እንዲህ ብሎ ይስደበ ይችላል። ምሳ ላይ ከወዳጃችን ጋር ስንበር አይገርምም አይገርምሽም? እንዲህ ቢሎ ኮሰደበ ተናገር እንዲህ አርገለት እንላል። እራት ላይ ደግሞ እንደገና ያንን እያበል ወይ ሌላ ሰው ሲሰብሰ ይህንስ ተሰድብ የለ ይህ ደግሞ እንዲህ ብሎ ሰድቦኛ ምንላል። ሳምንቱ ሙሉ እናመላልሰዋል። ካገኘነው ነገር ጋር ሁሉ እያያያዝን እናስታውሰዋል። ውስጣችንን እናቆሻሻል። ነገር እሱ አንዴ ተናገረ በቃ ማሳለ ያለ ያለፈ ነገር ይጎዳሉ ልንመጻደቅበት የሚገባ አይደለም። ብዙ ጊዜ በዓለም ላይ ካያሽ የጦርነቶች ምንጭ ብዙ ጊዜ ያለፈ ነገር አለ። በሀገራችን እንኳን የግጭቶች ምንጭ ያለፈ ነገር አለ። እንዲያውም ያልነበርንበት ያለፈ ነገር ቅድመ አያቴ ቅድመ አያትህን እንዲህ ብሎታልና ያንተ ቅድመ አያት የኔ ቅድመ አያት እንዲህ ብሎታልና እኔ ደግሞ እንዲያደርጋል አለ። እንዴት ሁሉ የያዘዋል ግጭት ሁሉ እንደዚህ አለ። የዚያን ዘመን ይሄ ህዝብ እንዲያርጎናልና እንደ ህዝብ እናጠፋዋለን አይደል? አጥፊዎች የሚነሱትም ወሬ እኮ ይህንን ነው። ከዲያ ሎማ እግዚአብሔር አምላክ ሰው ግጭታችን ሁሉ እንደው ይቅርታ መባባል ያቀተል ያቀፈን እያነሳ እና የአባንቱን ስምህ መከተል ያስፈልጋል። ሶስተኛው ምግ ሚደግ ነበረ ከምላስንና ከሆድህ ተጠርቅ ናቸው። ከምላስንና ከምን እስቶክ ብላችሁ ከምንህና ከምን በሁለት ከምላሳችን እና ከወዳችን እግዚአብሔር ይጠብቃል። ምላስ ክፉ ነው አለ እልህን የሚያነሳሳው እኮ ምላስ ነው። ምን ታመጣለህ እያልናለ ብዙ ጊዜ የምንጣለ እንዲህ ይበለኝ እያለ እገሌ እንዲህ አለ እየተባባለ አለ ምላስ ክፉ ነው። ሔዋንንም የቃላት ምላስ ነበረ
ባታወራስ ብትተወርስ ካለ ቅዱስ ዮሐንስ አፈር ፈጽሞ ባትነጋገር ስለሱ ካላለ ሁለተኛው ጎል ነው። የሆነ ነገር ብዙ አጋጫል። ደንጀራዬ አትንጣብኛል እንጂ ደንጀራዬ ስም ነው እንጂ እኔ ገሌን አልቀየመውም ነበር ማለት ነው። ደንጀራ ብዙዎችን አባት ነው። ክርስቶስን እኮ የቀረቡት ብዙዎች ደንጀራ ብለው ነበር። ለመብት ቀረቡት ለመምደራ አለ። ይሄ የሚያደራ አሳር አጠቅቶ እንጀራ አጠቅቶ የሚያደራ ሳንሰራ ቁጭ ብለ የምንበላ ከሆነ ወዴት ሚላለ ነው? ወደ እርሱ መጡ። አንድ ስለያል በኋላ ስጋዬን ብሉ ደሜን ጠጡ ስላቸው ሄዱ። መብት ብለው መጡ። መብቱን ሲነግሯቸው ሄዱ። እንዲህ ከሞ እግዚአብሔር አምላክ ይሰብሉ ይሰብራል ባ ለመብት ብለን ምንጸልይ በኋላ ግን ቤተክርስቲያን እኮ የምትለው መብት ማንቀምስ ማንበላ ከሆነ የዚያ ጊዜ እንደነዛ አይጋውያን ክርስቶስን ትተን ሄደናል ማለት ነው። ከዚህ ጥፋት ይሰውረን። በመብት ወደቁ አዳምና ሔዋን በምላስና በመብት በመብት ቢያጠፋው በመብት አዳም ይላል ጋሩ ሲናገሩ በመብት ቢያጠፋው መብት የተረገመ የአዳም አጥፊ ተብሎ እንዳይጠራ የዲያብሎስን ስራ ያፈርስ ዘንድ በመብት አዳም ክርስቶስ እግዚአብሔር የተመሰገነ ይሁን። አባ እሺ፣ ወረሳቸው ከሜዳችን በፊት ቅዱስ ዮሐንስ አፈወርቅ ታዲያ ይህንን በጌታችን በተናገረው ማቴዎስ 7 ላይ ባለው ኃይለ ቃል እንዲህ ሲል በሚገርም ሁኔታ ይመሰክራል። እንዲህ ላታይካል ማቴዎስ 7:6 ላይ በእግራቸው እንዳይረግጡ ተመልሰውም እንዳይነክሷችሁ የተቀደሰውን ለውሾች አትስጡ፣ እንቆቻችሁንም በእሪያዎች ፊት አትጣሉ ይላል ማለት ነው። ዮሐንስ አፈወርቅ ሲያመሰክረው ታዲያ ውሻን በዲያብሎስ መሰለ፣ ዲያብሎስን በውሻ መሰለ። የተቀደሰው የተባለው የእግዚአብሔርን ትእዛዝ አለ። ቀጥለን እስኪ እኒያው መዝሙር 119:97 ላይ መዝሙረኛ ጋሪ አቤቱ ሕግህን እንደምን እጅግ ወደድኩ፣ ቀኑ ሁሉ እርሱ ትዝታ ይለዋል። ይቀጣ ቀኑ ሁሉ ምኑ ትዝታ ይለዋል? እርሱ ትዝታይ ነው። ምኑ ነው እርሱ ያለ? ህጉን የእግዚአብሔርን ትእዛዝ ቀኑ ሙሉ አንድ ነገር ተስፋት ሆናል አያቅም አያ ያውቃል አለ። ምትወዱ ሰው ቀኑ ሙሉ ትዝታችሁ ነው ያቅ እንደው የወለዳችሁ ካላችሁ እናቶች በተለ ካሉ መስሪያ ቤት ሲሄዱ ልጃቸው ለመጡ አንድ ስድስት ሆኖ ከዚያ ስራ ቦታ ሲሄዱ ሰራተኛ አምታው ይሆን አለ ትዝታቸው ከዛ ትቶ ይወጣቸው ይሆን እንቅልፉ እንዳይቶ ይሆን በዚህ ሰዓት ይደውላሉ። ደግሞ እንደገና ቀኑ ሙሉ ትዝታቸው ስለሆነ በጣም የሚወደው ሰው ሁልጊዜም ቀኑ ሙሉ ትዝታቸው ነው። ባል ለሚስቱ ትዝተዋል፣ ሚስቱ ለባሏ ገዘ የሚዋደዱ ሁሉ ቀኑ ሙሉ ትዝታ ነው። ገንዘብና ምጦ የሚወድ ሰው ገንዘብ ቀኑ ሙሉ ትዝታው፣ ተኝቶ ስለ ገንዘብ ያስባል። ቁርሱን ሲበላ እንደው ግማሹን ቁርሱን ተወው ገንዘብን ያተርፍልኝ ይሆን ብሎ ያስባል። ሲደርስ አለባበሱን ከገንዘብ አንጻር ያስባል። ቀኑ ሙሉ የገንዘብ ነገር ትዝታው። እግዚአብሔርን አመት የሚወዱ ሰው የእግዚአብሔር ነገር ቀኑ ሙሉ ትዝታው ይሆናል። እንደዚያ ነው እግዚአብሔር አምላክ ጌታ ዳዊት እንዲህ ነበረ። እግዚአብሔር ትወዱታላችሁ? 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 መውሪያታችሁ በምንድን ነው የምትገልጹት? አንድ ቦታ ስታይ በልታ ሚገደል በልታ የርስቃ ሚገጫ ጥሩ ነው ግን እንዴት ያለው እግዚአብሔር ይወዳል ማለት ነው? እግዚአብሔር ይወዳል አይወደም? እሱ እኛ እንደሚወደን በምንድን የገለጠ? ምን ያሰጠናል አለ? ህይወትን ሰጠን። ሙእኛነታችን እንዳጠቃላይ ሰጠን። ዘርዙ መልከም ራሱ ሰጠን። መሌላችንን ሰጠን። መንፈስ ቅዱስን ስንት ምን ያሰጠ? ሁሉም ነገር ሰጠን። ያለን ሁሉ የእርሱ ነው አለ። እኛ ራሳችን የእርሱ ነው ግን ሰጣች መንግስቱን ደግሞ ሊያወርሰን ብሎ ነው። አባት ቦታ የምንባል እግዚአብሔር አምላክ እኛ እሱም መውደዳችን በምን ይረጋገጣል? ዮሐንስ 14 ላይ ብትወዱኝስ ትእዛዜን ፈጽሙልኝ፣ ብትወዱኝ እኔን ፈጽሙ። ስለዚህ እግዚአብሔርን የሚወድ እግዚአብሔርን ለመውደዱ ማረጋገጫው ምኑን መፈጸሙ? ትእዛዙ። ተወዳጅነት እግዚአብሔር በጣም የሚወድ ትእዛዙ እንደ እንቁ ይንከባከቧል። ዳዊት እንደዚህ አልነበረ እንዲያውቁ ትእዛዙን የሚንከባከብ ብቻ ያለ ቀኑ ሙሉ የእግዚአብሔር ትእዛዝ ትዝታው። ህልሙ የእግዚአብሔር ትእዛዝ ነው አይደለም? ኑሮ የእግዚአብሔር ትእዛዝ ነው። ሲበላ አበላል እግዚአብሔርን ያስደስተው ብሏል ወይ? ሲራመድ አረማመድ፣ ሲለብስ አለባበስ፣ ሲቀመጥ አቀማመድ፣ ሲነጋገር ከሰው ጋር ንግግሬ፣ ሁሉ ነገሬ እግዚአብሔርን ያስደስታሉ፣ ስራዬ ያስደስተዋል የሚል ነበር። ቀኑ ሙሉ እርሱ ትዝታ ይለዋል።
ቀኑ ሙሉ መነኩሳት እኮ ነው ምንኩስና እኮ በጣም የሚገረጠው ቀኑ ሙሉ የዚህ አይነት ነገር ተስፋቸው ስለሆነ እንደው ቅዱስ ጳውሎስ ምን አለ ቆሮንቶስ ላይ ያገባ ሚስቱን ደስ እንዴት እንዲያሰኛት ስለዚህ ያስባል። ያላገባ ግን እግዚአብሔርን እንዴት አምልቶ ደስ እንዲያሰኘው ስለዚያ ያስባል። አሰሩ የሚሻማባቸው ነገር የለም። እናትም ትተዋል፣ እንደ ሞተ ሰው ቆማል። ስርዓቱ ምንኩስና ሲመረኩሱ ገዛ ተላሽ ብለው ምን ብለው ሞታቸው። ከዛ በኋላ እናትም አምቱ እንጂ አንታት ነው መነሱ ተለይተው ለዓለም ሞተው ዓለምን ለነሱ ቦታ ይሄዳል። የሞተ ሰው ደግሞ ምንም ትዝታ ይገባል። ትዝታው እግዚአብሔር ነው። ስለ እግዚአብሔር ብቻ የሚያስቡ የሚያስቡና በነገራችን ላይ ጆ ትዳርን እያፋሰስ ያንን ከፍ እያደረግን አለ ቃሉ ቅዱስ ጳውሎስ ያለው ለማምጣት ነው። ከአሳብ አንጻር ይመስላል። ታዲያ የእግዚአብሔር ትእዛዝ የእግዚአብሔር ትእዛዝ እንቁ ነው፣ ወርቅ ነው። ወርቅ ደግሞ ለማይታወቅ ሰው አይሰጥም አለ። ወርቅ ዛፊ የራሱ መገለጫ ጫማችሁ ልታስ ፈልጋቸው እሺ ብላችሁ አንድ ነገር ያስኪ ወርቅ ያዙ ሊመሰብላችሁ ጎንበስ ምናላችሁ አንድ ማለት ነው። ልጆቻችንን ለማናቆ ሰው ሰጣለን አንሰጥም። እንደውም እናስጠነቅቃቸው መጀመሪያ በዚህ በአዲስ አበባ ውስጥ ምንድን ነው ከማታውቀ ሰው ጋር የትናት አይደል? ማታውቀ ሰው ቢጠራ የትናት ትምህርት ቤት ሲሄዱ ማንም ሰው መቶም ሰድ አይቻል አይደል? የምንደሞ ሔዋን እነዛ ማታውቀው ነበረ ያሉ ሲመጣ ግን አወጣችና እንቁን ሰጠችው። እንቁ ምንድን ነው? የእግዚአብሔር ትእዛዝ ሰጠችው። በዚህም ጊዜ እርሱ ረገጠው እንዳይረግ በእግራቸው እንዳይረግ ተመልሰውም እንዳይቀሷቸው የተቀደሰው ለማን አትስጡ? ለውሾች አትስጡ ነው። ዲያብሎስ ውሻ ወረገጠ ነው የእግዚአብሔር ትእዛዝ። ምን ብሎ ረገጠው? አትንኩ የተባለው ብሎ አላቸው። ከዚያ በኋላ ተመልሰውም እንዳይቀሷቸው ይላል። ሔዋንን ነከሳት አለ ቅዱስ ዮሐንስ። ድንቅ ምስጢር ማለት ነከሳት አለ። መልሶ ነከሰ። መልሶ እንዳይቀሰ እግዚአብሔር አምላክ ይታል እንዲህ ብሎ ገለጸ። ሌላው በዲያብሎስ እንድናሳብብ ይፈልጋል። ሔዋን በሰይጣን በእባቡ እንድታሳብብ አግኝቶ ይፈልግ ነበር አለ ቅዱስ ዮሐንስ አፈወርቅ። እዚህ ላይ ሲያነሳ እኔ አሁን ወንድሜ አንድ እያስቀይመኝ እንደው ባያስቀይመኝ እኔ አንድ ነገር ብሆን ለዚያ ሰበቡ አንተ እኮ ነህ እንዲያደረግከው ለሱ ደስ ይለዋል። ደስ ይለዋል አይቀው እንዲህ እንዲሳበሩ ግን አንፈልግም ማለት ሰውዬ እኔን አትነካካኝ ካለ ለምንድን ነው አታነካካኝ ከዚህ ጋር ዞር አገኝ እዚህ ውስጥ አትተለኝ እዚህ ርዕስ ውስጥ አለ ለምንድን ነው ዲያብሎስ ግን እንዲህ አይደለም ሰይጣን አሳሳተኝ እንድንል ይፈልጋል አለ ማለት ነው። የሚደግ ማለት ከረቂቅ ክፉ ጥሮቦ የተነሳ ሰይጣን አሳሳተኝ እንድንል በደንብ ይፈልጋል። ለምን ብሎ ሲናገር አንድ ሰው ሰበቡን የጥፋቱ ሌላ ሰው ላይ ካደረገ ጥፋት የሚነት ስሜት አይኖረው የሚወስዱ እገሌ ያስጠፋው ከተባለ ማን ነው እገሌ ብለን እንላለን። እንደ ልጅም እኮ እንደው ልጆች ያሏቸው ወላጆች አንዱ ካጠፋ ለምን አለችኝታ ከዚ እገሌ ነው ሲባል ወደ እገሌ ይሄዳሉ። አይደለም ሌላ ሰው ተገኝቷል ጥፋተኛ ይሆን እንደዚህ እንድናደርግ በጣም ይፈልጋል። ምክንያቱም ጥፋተኝነት ከተሰማ ወደ ንስሐ እንመጣሉ አለ ባንሳ። ወደ ንስሐ እንድንመጣ መጀመሪያ ጥፋትን ማመን ያስፈልጋል፣ መጸጸት ያስፈልጋል። ሰይጣን አሳሳተኝ ካለ ግን ጥፋቱ ሰይጣን ነው ብለን እናስባለን። ስለዚህ አብልጦ እንደውም ይመክረናል። ሰይጣን አሳሳተኝ እንድንል ይመክረናል። አብልጦ ይፈልገዋል እሱ ራሱ ይደርግ በረከቱ ሁላችን ጋር ይደርግ። ሰራፒዮን የተባሉ አንድ አባት ደግሞ እንዲህ አለ። ቀዳማዊ አዳም አዳምን ክርስቶስ እንዳግና አዳምንና እንደ ሐዋርያቱ ቀዳማዊ አዳም ወደቀ በፈተናዎች አሉ። ዲያብሎስ መጥቶ በፈተናዎች ጣለ ቀዳማዊ አዳም። እነዚያ ፈተናዎች ምንድን ነበሩ? አንደኛ ብላ ብሎ ስስትን ነበር የፈተነው። ታዲያ የዲያብሎስን ስራ ያፈርስ ዘንድ ክርስቶስ ስስትን ተፈትኖ ድል መንሳት ነበረበት። ወደ ገዳመ ቆሮንቶስ ሲሄድ ይህንን ድል አደረገ። ማቴዎስ 4:3 ላይ ፈታኝ ቀርቦ የእግዚአብሔር ልጅ ከሆኑ እነዚህ ድንጋዮች እንጀራ ቢሆኑ በል ነበር ያለ። የአዳምን ፈተና ፈተነው። አዳም መጾም ያቃተውን ክርስቶስ ግን ያንን ማጣት ድል ነሳለ፣ ያንን ስስቱን ድል ነሳለ። ሁለተኛው ትዕቢት ነበረ። አዳም ትዕቢቱ አምላክን መሆን መመኘቱ ነበር መታበዩ። ክርስቶስ በቤተ መቅደስ ሄዶ ትዕቢትን ድል ሲነሳለት የዚያ ጊዜ የአዳም ፈተና ድል ነሳለት። ዳግማ አዳም የተባለው ለዚያ ነው ክርስቶስ። ሶስተኛው ፍቅር ነው አይነበረ አምላክ ትሆናለህ ዓለምን ሁሉ ትገዛለህ ሞት ነበረ።
የእንዱ ሳጃ ነው። ክርስቶስንም በተራራ ጫፍ ላይ አውጥቶ ሀብትን ያለ ልጅ ሁሉ አሳየውና ልትሰግድልኝ ይህን ሁሉ እሰጥሃለሁ። ፍቅርን ማይም ሂዳን ከሰይጣን ነው ድል ነሳው ክርስቶስ። እንዲህ ድል ሲነሳው የአዳምን ፈጠራ ነው ድል እየነሳኝ ነበሩ አሉ ሰራቶን የተባሉት ሊቅ ነው። ስለዚህ የዲያብሎስን ስራ ያፈርስ ዘንድ አዳምን በጣለበት ፈተና ተፈትኖ ዲያብሎስ ራሱ ቃል ብሎ ገለጹ። በረከታቸው ሁላችን ላይ ይዘን ወደ አንድ ምስጢር ልምጣና ከዚያ ወይ እያጠቃለን ይላል። በጣም የሚደንቀው እስኪ ከዚያ በፊት ዘፍጥረትን ራሱ ከአራት እስከ ስድስት ማንበቡ ተገቢ ነው። እንዲህ ይላል፣ እባብን ለሴቲቱ አላት፣ ሞትን አትሞቱ፣ ከእርሷ በበላችሁ ቀን አይኖቻችሁ እንዲከፈቱ እንደ እግዚአብሔር መልካምንና ክፉን የምታውቁ ቢትሆኑ እግዚአብሔር ስለሚያውቅ ነው እንጂ። ሴቲቱ ዛፉ ለመብላት ያማረ እንደሆነ ለዓይን እንደሚያስጎመጅ ለጥበብም መልካም እንደሆነ አየች። ከፍሬውም ወሰደችና በላች፣ ለባሏም ደግሞ ሰጠችው፣ እርሱም ከእርሷ ጋር በላ። ቁጥር ሰባት የሚጀምረው የሁለቱም ዓይኖች ተከፈቱ፣ እነርሱ ኩራታቸውን እንደሆኑ አወቁ። የበለስን ቅጠሎች ሰፍተው ለእነርሱ ለራሳቸው ግድም አደረጉ። በጣም ይደቀው አትሞቱ ብሎ ደግሞ በሽንገላ ቃል ከጥላላት በኋላ ማለት ከዚያ በኋላ ስታየው ዛፉ ለመብላት ያማረ ለዓይንም እንደሚያስጎመጅ ታያት አይደል? አየችና እስኪ ልብ በሉ፣ ሰባት ዓመት በገነት ሲኖሩ ከአዳም ጋር ያን ዛፍ አይተውታል? ይሳላል ትተው ትሄዱ ነበር። አንዳንድ ጊዜ የረሳችሁት ነገር ቴሌቪዥኑ መቶ አስታውሳችሁ ያሉ የመጀመሪያው የመጥፎ ማስታወቂያ ባለሙያ ባር አድቨርታይዘር ዲያብሎስ ነበር። እያሽ አንዳንድ ጊዜ አስበለው እኳ እናውቅ የጾም ስጋ ሲባል አስበል እናውቃለን አናውቅም ግን መጥተው ሶያሉ ምን የሚሉት ሲነገር የሰው ስጋ ተብሎ አሰብ ነው። ከዚያ በኋላ እንዲህ ነው ማስታወቂያ አላያቸው አስበን ማናቀው የሚያሳስበ ዝሙትን አስበን ሳና እንድናስብ ያደርገናል። እንዲ አስበን አታውቀው መልካም ለመበላት መልካም ለአይን እንደሚያ ለመምላት ያማር እንደሆነ እንድታየው አደረጋል። አንዳንድ ወንድ እህቱን ይዞ እንዴ ጎሮ ኖሮ ዲያብሎስ መጥቶ የዝሙት ማስታወቂያ ሲሰራበት ለዝሙት ያማረች እንደሆነች ትታየዋለች። ሴትም እንደዚህ ገንዘብ ለመሰረቅ ያማረ መሆኑ የሚታየን ዲያብሎስ መጥቶ ማስታወቂያ ሲሰራበት አይደል? ኑሮ አንተ በየትኛው ኑሮ ነው ይህን ገንዘብ ብትወስደው መስሪያ ይጎዳል? የምትወስድበት ሰው ይጎዳል? አሁን ይህን ገንዘብ ብትወስድ እስኪ ሳይሰጥ እንዲህ እንዲህ ሳይወስድ ሳይሰጥም አይደለም ስርቆት መሆኑን አይደለም እንዲህ ቀልጣፍ ብሎ ሳይወስድ ቀልጣፋ የሚባሉ የሚሰጥ ሰው ቀልጠፍ ብሎ እንዲህ ሳይወስድ ያለፈለ ሰው ሲጥቀስ እንደገና መኪና የያዙ ቤት የያዙ በምን ይመስላል? እንዲህ ነው ብሎ ማስታወቂያ ሲሰራለን ገንዘቡ ለመዘረፍ ያማረ ሆኖ ይታያል። ለምን ወሰድ ያማረ ሆኖ ይታያል? እንዲህ ከሆነ እግዚአብሔር አምላክ ይሰራል። አባ ቴዎፋን ለዚህ ነው የሰው ልጅ ቤተ መንግስት ይሉትና ነፍስን ንግስት ይሏታል። የቤተ መንግስት አይምሮን በር ይሉታል። አፍንጫ የሚመሳሰሉትን የስሜት ህዋሳ ደግሞ መስኮቶች ይሏቸዋል። መስኮት የተፈጠረው ይዘጋና ይከፈት ማለት መከፈት ባለበት ጊዜ ሊከፈት መዘጋ ባለበት ጊዜ ይዘጋል። አሁን ስንወጣ ይህን ክፍታገመ ይወጣል አንወጣል ማለት ቤታችን መስኮት እስኪ በሩንም መስኮትንም የውጭም የውስጡንም ክፍትፍት አድርገን ይገኛለን። ናዘረተኝ ማለት ነው ማለት ዝረፍ፣ ችግር የለውም የፈለግከው ሚሰት ሌባ ሆይ ብለን እያከበር እየጠራ ነው አይደል? እንደዚያ ከሆነ ስለዚህ ለሊት እንዘጋዋለን። ኮሽታ ከሰማኑ ነፍተን ሁላይዘር ልንወጣ እንችላለን። ደፈር ያ ወይም ቁቁ እንላለን እንደምንዘረ መስኮት ቢዘጋ ነው ክፋት ሲመጣ መልካም ሲመጣ እንዲያ። ስለዚህ መጥፎ ነገሮች ሲመጡ መስኮቶቹን መዝጋት፣ እነዚያ መስኮቶች በእነሱ በኩል ወደ አይምሮ የገባው ደግሞ እንዳይገብሽ የአይምሮ በርን መዝጋት ያስፈልጋል። ስማርትፎን አንድ መስኮታችን የሚያቋቋ ትልቅ ነገር ለመልካም ነገር፣ ለስብከቱ፣ ለትምህርቱ፣ ለጽሁፉ፣ ለመልካም ነገር ለሱ መልካም ችግር የለው። የዘበኝነት ሰባኪ ሲመጣ መስኮቱን መዝጋት ያስፈልጋል። የዝሙት ነገር ሲመጣ መዝጋት ያስፈልጋል። በእጃችን ነዋ ያንን ነገር ነው። እንደውም አዳምና ሔዋን ለመውደቃቸው ምክንያታቸው ራሳቸው ናቸው ይላል ቅዱስ ዮሐንስ። ያለመሸነፍ ጠባይ ነበረ በሰው ውስጥ እንዲሸነፉ ያንን አሳልፈው ለዲያብሎስ ሰጡ። ስለዚህ ወደው ዲያብሎስ እኛ እንዲረታ ኃይል የለውም ኃይል የለውም እኛ ራሳችን ካልተሸነፍንለት ነገር ያ ስለዚህ ለመብላት ያማረ ሆኖኛል። ለመብላት ያማረ አድርጎ አሳይቶ ለመብላት የማያምረው ለመብላት ያማረ አድርጎ አሳይቶ ቢጥራ ለመብላት ያማረ የሆነ ሌላ መንገድ ክርስቶስ ያ
ስለጠይቃችሁ አንድ ሰው የተቆረጠ እጁን ሲያቶ ብሩ ይላል እንላለን ይከፋል አይደለ? ለመናገር ማለት አይደለም አይደለ? ይከፋል። ልብ በሉ እጸለያስ እንደዛ ነበረች። ከእግዚአብሔር ትእዛዝ የተነሳ ይህንን እኮ ስርዓት ው ሊበሉ እኮ አለ አለ እንደው በትልቁ በቤንሻንጉ ሲነሳ ቀይ ሰው እያሉ ነው ሰውን አደር ገደው የሚበሉ ሚስት ብዙ ያደረው እንደ ሰው የበደለ እንዲህ አይነት ማህበረሰቦች አሉ። በደደቡ በደንብ እናስተምርባቸው ክርስትና በረቀቀባት በዚህ ምድር ላይ እኛ ተወቃሽ ሆ እንዲህ አይነቶች ሄደን እናስተምር ይገባል። እዚህ አካባቢ ነውር አይደለም ግልጽ ማሳቡ። እኛ ጋር ግን የቀፈፈን ለምንድን ነው? ህጉን እናውቃለን፣ አናኖራችንን እናውቃለን፣ የቤተ ክርስቲያን ስርዓት ኑሯችንን ዋጭቆታል፣ ባህላችንን ዋጭቆታል። ስለዚህ ይህ ክፋት ነው እንላለን፣ ክፋት ነው እንላለን። እጸበለስ እንደዚያ ነበር። በስመ አብ የምታስብ እጸበለስን ብላ ሲባል በስመ አብ የምታስብ ምክንያቱም አትሉ ያለው ማለ እግዚአብሔር ነበረ። አያችሁ እንደዚያ ነበር። ታዲያ ይህንን የዲያብሎስን ተኩል ያንን ለመላክ አማራ አድርጎ ዲያብሎስ አታለላቸው አለን። ስለዚህ ክርስቶስ ምን አደረገ? ለመላክ የአማራ ያክሉ የሰው ስጋ ስጋዩ ደግሞ ይቀጥላል። ግልጽ ነው ሀሳቡ። የዚህን ጊዜ ከደቀ መዛሙርቱ እንኳን ብዙዎች ሸሽቷል። ዮሐንስ 6 ከ50 ጀምሮ ስናገ ብዙዎቹ ይህን ታውት እናንተስ ልትሄዱ ትወዳላችሁን አላቸው። ቅዱስ ጴጥሮስ ተጠናለና ምን አለ? እኛ ከአንተ ወዴት እንሄዳለን ሲል ገለጸ። ወዴት እንሄዳለን? አንተ የሕያው እግዚአብሔር ልጅ ነው ግና እናገላ ቅዱስ ጴጥሮስ በረከቱ በሁላችን ይባል። አያት ለመምጣት ያማረ በመሰለ ለመምጣት ባላማረ መምህ ቢጥር ያለውስ ለመምጣት ያላማሩ ለመምጣት የሚያምር አድርጎ ክርስቶስ ቅዱስ ሥጋው ክቡር ደሙን ሰጥቶ በዚህ አካል የዲያብሎስ ስራ ያፈሰ ረድኤቱ ከሁላችን ጋር ይሁን ከሁላችን ጋር። ወደ ቀጣዮቹ ልለፍና ቅዱስ ዲዲሞስ አይነስውሩ የተባለ ቤተክርስቲያናችን ቅዱስ ሰው ይሄንን ሁሉ በአንድ አካል ይመስለዋል። በአንድ አካል ይመስለውና አንድ አካል ራስ አለው አይደል? ራስ አለ ማለት ብላችን የስሜት ሐዋሳት አለ እና ያንን ያነሳና ሔዋንን በስሜት ሐዋሳት መሰለ፣ አዳምን በራስ መሰለ። በራስ መሰለ ተገኝ አንደኛ ቆሮንቶስ ማን ቆሮንቶስ 3 ሁለተኛ ቆሮንቶስ ላይ ነው ምዕራፍ 3 ላይ ምን ይላል? የወንድ ሁሉ ራስ ክርስቶስ አይደል? አንደኛ ቆሮንቶስ ምዕራፍ 14 ቁጥር 3 ላይ ይላል የወንድ ሁሉ ራስ ክርስቶስ የሴትም ራስ ወንድ ነው ተብሎ ተነግሯል። ስለዚህ ራስ በአዳም መሰሉ ያገኝቷል ነው እና እንደዚያ መሰለና ዲሞስ የተባለው ይህ ቅዱስ እባብን በዝሙት መስላል። እባብ በሔዋን በኩል ወደ አዳም በመምጣት ዝሙት በስምንት ሕዋሳት በኩል ወደ ራስ ይወጣል አለ። እንዲህ በሆነ ጊዜ አዳምና ሔዋን ገነትን አጡ፣ ጥበበ ገነትን አጡ። እኛም እንዲህ በሚሆን ሰዓት ጥበበ እግዚአብሔር እናጣለን። ከጥበብ እግዚአብሔር የሚያልቅ ነገር ዝሙት ነው። የዝሙት ሀሳብ ወጣቶች እንደመሆናችን አብዛኞቻችን ይህንን በእውነት በአንክሮ ልናየው ያስፈልጋል። ዛሬ ህዝብ ሁሉ በዝሙት እኮ እየተገዛ፣ በተለይ ምዕራባውያን ሁሉ ነገሩ በዝሙት ነው አይደል? እንደው ከአስራ አምስት ዓመት አልፎ ድንግልና ይዞ የተገኘ ማግኘት ብርቅ እስኪሆን ድረስ በአንዳንድ ከተሞች አዲስ አበባ መመሰሉ በሀገራችንም እንደዚያ ነው። ዝሙት በርክቷል። እንደው ለግብሩ የማይፈጥር ቢያንስ ባህሌና በልብ ይፈጥ ዝሙት ደግሞ ከጥበብ እግዚአብሔር ያርቃል። ምስጢረ ሥላሴ እንዲገለጥን የምንፈልግ ከሆነ ከዚያ ጋር ያስፈልጋል። አያት ምስጢረ ሥጋዊ እንዲገለጥን የምንፈልግ ከዚያ ጋር ያስፈልጋል። ህይወት እንዲሰሩን ከዚያ ጋር ያስፈልጋል። ዝሙት ከጥበብ እግዚአብሔር ከረድኤተ እግዚአብሔር ያርቃል። ለዚያ ነው የቅዱስ ዮሐንስ ወንጌል እንደ ጸሎት መጽሐፍ የሚጸልየው። ለምሳሌ ሰኞ ምዕራፍ አንድና ምዕራፍ አራት ይጸልያል። ማክሰኞ ምዕራፍ ሁለት ይጸልያል። እስኪ በጾሙ ለማመን ውዳሴ ማርያም ብቻ የዮሐንስ ወንጌልም የሚገለጡ መጸለይ። የዚያን ጊዜ ምስጢር እንዲገለጥልን ብንፈልግ ያልተረዳነው ምስጢር እንረዳለን። ከልቦለ ከጸለይ እንዲልቅ በዝሙት የተፈተንን ካልን የዮሐንስ ወንጌል ጸለይ። እንደ የሚጸልየው ከውዳሴ ማርያም ከመዝሙረ ዳዊት ከዕለት መዝሙረ ዳዊት በኋላ ነው። ግን ያልቻለን እንዲሁ ምስጢር ይጸልየው የተወሰነች የተወሰነችውን እያደረግ እንለማል። የዚያን ጊዜ እግዚአብሔር የምናያራት እንዴት ጨርቀቱ እንደሚያደ የኛ አመው ደግሞ ሲገልጹ ዝሙት ከጥበበ እግዚአብሔር ብቻ ሳይሆን ከጥበበ ሰይጣንም ያርቃል። ከዚህ ሲያርቀን ነው ያርቀን አይነቱ ጥበብ ሆነ ይታል ያርቀን ነው
ነው ይሄ ማለት ነው። እናባ ሰይጣን የብርሃን መላእክት እስኪመስል ድረስ ራሱን ይለውጣል ተብሎ ተጽፏል አይደል? የብርሃን መላእክት እስኪመስል ድረስ እንደዚህ ያደርጋል። ታዲያ እንደዛ ያደረገ ብዙ ህዝብ በተአምር ያታልል ታምር ማድረግ ይችላል ያታልላል። እየተመሰለ እየመጣ ብዙዎች ናቸው የሚያስባቸው። ለምሳሌ መናፍ ካለ እያጋራሻቸው እንፈውሳለን ሲሉ ሰምታችኋል? እዚሁም ፈውስ ካለ እዚያም ፈውስ ካለ እንዴት ነው ነገሩ? በሚካሄድበት ክርስቶስ ይፈውሳል። ጥበበ ሰይጣን ማያት ያ እነ ሲሞን መሰሪ ቀድሞ አድርገውታል። ቅዱስ ጴጥሮስ ተአምር ሲያደርግ እሱም ተአምር እያደረገ የተአምር ፉክክር አድርገውት ነበር። በኋላ ላይ አድርጋለሁ ብሎ ከፍ ያለ ጥበቡን ማሳየት ነው። በሰይጣን ላይ ከፍ ሲል ሲያማትብበት የከበሩት አጋንንት ከፍ ያደረጉት የእሱን ማማተብ ፈርተው ሲርቁ የዛ ጊዜ ተመስሶ ወድቆ ይ ሲሞን መሰሪ ዛሬ ስራ ላይ ያለ ትርጓሜ ላይ ታሪኩን እናገኛለን። መሰሪ እንዲህ አይነት ብዙዎች አሉ። የቅድስት አፎሚያን ታሪክ እናውቃለን። ሚካኤል ነኝ ብሎ መጡ አይደል? እንዲህ አይነት ጥበብን የሚሰራባቸው ለመስራት የሚመጣቸው ሰዎች አሉ። ሳጥናኤል ሰይጣን እንዲህ አይነቶቹን ይመጥና ክፉ ጥበቡን ያሰራባቸዋል። ክፉ ብትሀርስ በእኛ ቤት አማኞች ነገ የሚሉ ታምር እያደረጉ ሰው የሚያታምኑ ብዙዎች አሉ። ታምር የሚሹ በታምር ይጠፋል ተብሎ መጽፋል። እንዳንተ እግዚአብሔር አምላክ ይጠብቃል። የምንወደው ሰው በምንወደው ሰው ይመጡብናል። ታሞ እነሱ ያዳሉት መስሎ ግን እኛ ነሱ እንዳይወስዱ እግዚአብሔር አምላክ ይጠብቃል። ወደ ነገራችን እንመለስና እንደዛ የሚመጣቸው እንደዛ ለማመን የሚመጣቸው ሰይጣን ከዝሙት የራቁ ይመልባቸው። ሰይጣን ራሱ ሰይ እንደውም ሰይጣን በሰው ላይ የቀናው እኮ የሰው ልጅ ከፍጡራን ሁሉ ተለይቶ ኃይለ ዘርንና ሀየውን በማስተባበሉ መላእክት ያስባሉ ማስተዋል አላቸው እንጂ አይራቡ። እንስሳት ይራባሉ እንጂ አያስተውሉ አያስቡ። የሰው ልጅ ግን ማሰብን ከመራባት ጋር እውቀትን ከኃይለ ዘርጋ ለጎን ከኃይለ ዘርጋ አስተባብሎ የያዘ ነው። በዚህ ያሚኖ ሲቀናበት ነው አያት መራባት የለው እሱ መልአክ ስለነበረ አስቀድሞ አሁን ክፉ መልአክ ነው። ስለዚህ መራባት የለው ሚራ እንዲገር። ለዚህ ነው ግንኙነት የሚፈጽሙ ሰዎች ይጸየፋቸዋል። ይህ መልአካዊ ግብር አይደለም ነው እንስሳዊ ግብር ነው። ስለዚህ ይጸየፋቸዋል። ከመጸየፉ የተነሳ ዝሙትን እንድንሰራ ያደርገናል፣ ይገፋፋናል። አባቶች ንጽህ ጠብቀው በገዳም ሲኖሩ ሴት እየተመሰለ ወይም ሴቶችን ደግሞ ወንድ እየተመሰለ እየመጣ ዝሙት እንዲፈጽሙ የማጋነን ብዙ ይቆፍራል። ብዙ ረቂቅ መንገድ የፈተና መንገድ እንዲወድቅ ይፈልጋል። በዝሙት ግን ጥበቡን ለማሰራት ጥንቁልናውን ለማሰራት የሚመርጣቸው ራሱ ከዝሙት መራቅ አለባቸው። ዝሙተኛ ሰይጣን እንኳን ይሰየፈዋል። እንዲህ ከመሆን እግዚአብሔር አምላክ ይሰውረን። ስለዚህ ቅዱስ ዲዲሞስ እንዲህ ብሎ መሰረ ዮሐንስ አፈወርቅ ማነው ቅዱስ ኤፍሬም ሶርያዊ በረከቱ በሁላችንም ላይ ይደርና ይህ ታላቅ ሊቅ ደግሞ እንዲህ አለ። ዓለምን በአንድ አካል መሰራት በስንት አካል እየጨረስን ነው? በአንድ አካል መሰራትና ዓለምን አንድ አካል ስንት አይና ነው? ስንት አይና ነው? የእኛ አካል ስንት አይና ነው? ጨመረን ዘንድሮ ያጨመረ ነገር የለም። ስንት አይና አለ? ሁለት አይን። ዓለም ታውራ ነበራል በአንድ አካል መሰራት በሄደችበት ሁሉ ስትደናቀፍ ያደናቀፋትን በራሷ ላይ አላራት ጋር ቆሞ እስኪ ትጠይቃት በቀን በጥፊ የምትመቱ ይሻላል ወይስ በማታ? በቀን ይሻላል በማታ? ጥፊ ትወዳላችሁ? በቀን ይሻላል በማታ? ሁለቱም አይሻልም ማለት ለበረከት ካልሆነ በእውነት ያለ ግን በቀን የምትመጣ ይሻላል መመጣት ግድ ይሆን ወይስ በማታ? በቀን ይሻላል አይደል? ቢያንስ የሚመጣልን እናየዋለን። ከዚያ ግራችንን ሲመጣ ምናችንን እንሰጠዋለን? ግራችንን ሲመጣ ግራውን ማለት ካልቻለ ቢያንስ እንጀራ ሞጥራለ እያጎረበረብን እየመሳደብ እንዴት እንችላለን? ከዚያ እንቅፋት ሲመጣው የመጣው ሰው የታባቢ የኔ አምላክ ሊበለው አይደለም ብሎ እንደዚያ ለኛ ሞ ግን እንደ ጨለማ ሆኖ ጨረቃ ጠፍታ ከዋክብት ጠፍቶ መብራት ኃይልም እንደተነበረው ጠፍቶ ሞባይል ስልካችን ጠፍቶ በመንገድ ላይ እየሄድን ማብራት እንኳን አንችልም። እየዳደስን እየሄድን አንድ ጥፊ ጆሮ ገንዳችን ላይ ያስገባል። ምን እንላለን? በስመ አብ እንላለን አይደል? በስመ አብ ማለት ተገቢ ነው። በእውነት ይህ ጥፊ ያወረሱን አባቶች የተመሰገኑ። በስመ አብ ስንል በራሴ አባላትን እንደ ደም ይቀጠቀጣሉ፣ እንደ ሻሽ ይነጠፋሉ፣ እንደ ቅጠል ይረግፋሉ፣ እንደ ሰም ይሸምጣሉ። ወወልድ ስንል በደረት ያሉ አጋን፣ ወመንፈስ ቅዱስ ስንል በልብ ያሉ አጋን ይላል። የዘውትር ጸሎት ትርጓሜ ነው። ስለዚህ በስመ አብ ማለታችን ተገቢ ነው። አንዳንድ ቆራጥ ወደ ደግሞ ዘራፍ ምንም አይጠፋም። ግን ዘራፍም ብለህ በስመ አብም ብለህ
ሁላችን ያስፈጋል። በዚህ ጊዜ ምን እንላለን? ወንድ ሆነ ወንድ ቆንጆ እስኪ መድረሃን ገጠመኝ ይሏል። ሴቶችሳ እናት የለህ ሚስቴር እህት የለህ አይደል እንዴ? ምንድ ነው እንዴ ብለን ደደበን እንደገለ ቁቁ እንላለን። ቁቁ ብለን ግን ይህ ሰውዬ ክፉ ነው አልተፋጣሉ እንዴ? ሌላ ጠፊ ነገር ነው። በዚህ ጊዜ ምን እናደርጋለን? ቁቁ ብለን የደረሰልን የለ ተመልከተሰባለን ነው እባክህ አንለው እንለዋለን አይደል? ካለዚያ ጥፊ ሊቀጥለዋል። ምናልባት እኮ ግን በጨለማ ውስጥ እንዲህ የሚያንከራትጠር አነፃ ልጅ ሊሆን ይችላል። ሳናየ ጨለማ ስለሆነ ግን ያስፈራል። አያት ምንም ቢዘናት እንመለከትለታለ። ይቻል እንዲ ነበረች ጨለማ ውስጥ ማየት ሳትችል ስትሄድ ሲያደናቅፋት ድንጋይ እንደ ጥፊ ሲመጣት ተመልክታ ትሰግድለታለች። ስትሄድ አሁን ሲያደናቅፋት ትሰግድለታለች። ከዚህ በኋላ አይን ተሰጣት ይቻላል። ቀኛ ያቺ ቀኛ አይናችን እመቤታችን የሚል ማለት ነው። በቀኝ አይኑ ብርሃን ተገለጠለ። አለሞቱ ብርሃን ላለ እኔ የዓለም ብርሃን ነኝ ያለው ደግሞ ማን ነው? ክርስቶስ ነው። በቀኝ አይኑ በእመቤታችን ብርሃኑን አየችው። ዞር ብላ በብርሃኑ ስታይ ታዲያ ያደናቀፏት ድንጋዮች ሁሉ ኋላ ድንጋዮች እንጂ አማልክት አይደሉ። ወደ እውነተኛ አምላክ ዞር ብላ ሰገደችው። ክርስቶስ እሱ ተገለጠልን። ለመገለጡ ምክንያት ደግሞ እመቤታችን የምንላት እኮ ለዚያ ነው። ለትልቁ መገለ ዳዊት እንዲህ አለ፣ እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? ጨለማ ነበር ይሄ ያስፈራ ነበረ፣ ብርሃን ካለ ግን አያስፈራም። እግዚአብሔር ብርሃናችን ነው፣ እንዳንፈራ ብርሃኑ ያብራል። ይገውል አለም ጨለማ ውስጥ ህዝቡ ዘይነብር ውስጥ ተጽፍነት ርደየ ብርሃን አብየ ክርስቶስ በተወለደ ጊዜ በጨለማ ውስጥ የነበረ ህዝብ ብርሃንን አየ ተባለ። ኢሳያስ 9:2 ላይ የሰኞ ውዳሴ ማርያም ግን ብናንቆ እንደዚያ ብሎ ይገልጽልናል። ይህንን አመስገን ቅዱስ ኤፍሬም ሰው ያለ ስለዚህ ብርሃኑ አለቃለ ተገለጠ። ታዲያ የዲያብሎስን ስራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ ነው ያሉ። ቶሎ ብሎ ፈጥረን የምናየ የፈረሰው የቱ ነው? አንደኛ ዲያብሎስ በመብት ሊያጠፋል በመብላዳል። ሁለተኛ ሴት ልጅ አዋረዳል። አምብሮሲዩስ የተባለው ሊቅ ዘፍጥረት 2:18 ላይ ረዳት ትሆነው ዘንድ የተፈጠረች ነበረች። ረዳት ማለት ታናሽ ማለት ነው እንዴ? ታናሽ ማለት ነው አይደለም? እርግጠኛ ነች አይደለም? ልደፍራችሁ ተባለው። ዳዊት በመዝሙሩ እግዚአብሔር ረዳት ይባላል። ታዲያ ረዳት ታናሽ ነው አይደለም? በሰብና እኩል ናቸው። ሴት በሴትነቷ ተበልጣለች፣ ወንድ በወንድነቱ ይበልጣል አይደለም? ወንድነት ኮ ለመወዳደ ነው፣ ወንድ ሊበልጥ ይችላል። ሴትነት ኮ ማን ይበልጥ? ሴትነት ረዳት የሚለው ምስጢር ያለው ነው። ለድህነት ተረዳድተው አብረው የሚድኑ ማለት ነው እንጂ እሱ ዋና ሆኖ እንደ ሹፌር ረዳት ደግሞ በታክሲ ውስጥ እንደዚያ ማለት አይደለም። ይህንን ግልጽ አድርጎ በደንብ መረዳት ያስፈልጋል። ረዳት ሆነ የተፈጠረች ነበረች፣ ግን ወጥመዱ ሆነች። ረዳትነት ላጣቸው ከድህነት አወጣቸዋል። ወጡ ወጡ። የዲያብሎስ አንዱ ተንኮሉ ሴት ልጅ ማዋለድ ነው። ስለዚህ በአዳም ዘንድ የተቀዳቸው ልጅ ሴት የተናቀች ሆነች። እንደውም የትዳር ሚስት ላይ በወንድ ዘንድ ሴትን አብልጦ የሚፈልጋት የፍቅወትን ነገር በወንድ በጣም አብልጦ ያደረገው እግዚአብሔር አስቀድሞ ለዚህ ነው ሴትን ተፈላጊ ለማድረግ እንደሚስጥ ስለሚወቅ ይለቅ ማለት ይለቅ ብሎ ረዳት የነበረችው ወጥመድ ሆና ነበረ። ታዲያ እሷን መመለስ እሷን ማክነት ያስፈልግ ነበረ። ክርስቶስ ሲመጣ ነበረ ሴትን ልጅ እንደው ዲያብሎስ ከአይኖ በላይ የሴት ጠላት ነው። ዲያብሎስ ሴትን አቋርጠ የሰው ጠላት ነው፣ ሰውን አቋርጠ ግን ሴትን ስላዋረዳት በሴት ስለጀመረ ሴትን ከሁሉ በላይ አድርጎ ክርስቶስ መጣ። መልዕክት ተፈጥሯ መልዕክት ተፈጣሪ ያደረጋት እመቤታችን ከእሷ ይበልጣል? የትኛውን ፍጡር የነበረ ደግሞ ለሴት አደጋ እንዳይባል ወንድ ሆኖ ተወልዶ ጾታ ነው እንዴት ያለ የለው አያቸ ሊደቀረ ሆነ። የዲያብሎስን ስራ ያፈሰሰው የናት በእጽ አጠፋ። ዲያብሎስ እጽ የተባለች እጸ በለስ ነች። በእጸ መስቀሉ ደግሞ ክርስቶስ አዳነ። የፊልም ሱሪያ ይደነቃል። ክርስቶስ ያደረጋቸው ነገሮች ሁሉ ለአዳም ካሳ መክፈልና የዲያብሎስን ስራ ለማፍረስ ነው። እንዴ አዳም ወደ ዕፀ በለስ በምኑ ሄደ? በምናቸው ምክር በእጃቸው ነው እ በምኑ ምክር በእግር በእግሩ ሲሄድ እግሩ በደለ። የአዳም እግር ወደ ዕፀ በለስ በመሄድ ስለበደለ ክርስቶስ እግሩ በዕፀ መስቀል ላይ ተቸንክሮ የእግሩ በደል ከፈለለት። በምኑ ዘርግቶ ቀጠፈ? በእጁ። እጁን ወደ እጹ ዘርግቶ ቀጠፈ በደለ። ለዚህ ክርስቶስ ለዚህ ካሳ ይከፍል ዘንድ በዕፀ መስቀል ላይ እጁን ዘርግቶ ተቸነከረ። በምን አኘከ?
በራሱ በጣም አይደለም ለዚህ ካሳ ይከፍልለት ዘንድ ጉንጩ በጥፊ ተመታለት። ለእያንዳንዱ ነገር አያት እሳለስ መራራ ነበረች፣ ጣፋጭ ነበረች። ትእዛዙ ነው አለ። ከዛ በኋላ ያመጣችሁ ህይወት ነው መራ፣ ትእዛዙ ጣፋጭ ነው። ከዛ በኋላ የመጣ ህይወት ግን መራራ ነው። ስለዚህ ጸበለስን ብትጣፍጥ እንኳን መራራ በቃ ሙሳፍ ያና ግን መራራ ያመጣችሁ መራራ ተባሉ እንደ ህይወት ጣፋጭ አትባል፣ ጡም አትባል፣ ስስት አትባል ነው መራራ የተናምታለች። ስለዚህ ክርስቶስ ለዛ ህይወት ምን ለዛ ደስ ምሬት መግለጫ ይሆን ዘንድ ለዚያ ካሳ ይከፍል ዘንድ ኦምጣቄ ይቀጥልት በመስቀኛታል ሚለቅ ረዴቱ ከሁላችን ጋር ይኖራል። እንዲህ ብሎ ብቻ አላበቃ። ዋናው ምስጢር ዲያብሎስ በዳርጋ መጥቶ ምን ትሆናለህ ነበረ። አምላክ ትሆናለህ አለ። ፍጡር አምላክ መሆን ይችላል? እንደማይችል ዲያብሎስ በራሱ አዎ በራሱ ሊወጣ ይችላል። ሲዋረድ ከህይወቱ ሲጠፋ ወደ ሞት ሞት ወደ በርባን ሲጣ ወደ ጨለማ ወደ ጥልቁ ሲጣ የዛ ጊዜ አውቆታ ፍጡር አምላክ እንደማይ ግን እኔም ወደው ይህንን በኔ ፋታ አድሮ መቶኛ አድርጎ የፈጠረው ከበላይት ጋር መቶኛ ሊበሩ የሚያመሰገነው የሰው ልጅን እሱን መጣል አለብኝ ብሎ የመጣው ካለተኮሩ አምላክ ትሆናለህ ብሎ ነገረው። የእሱ ስራ ያፈርስ ዘንድ ባሪያ ክርስቶስ የአዳም ስጋ አምላክ አድርጎ አላሳየው አሳየው። ፍጹም ሰው ፍጹም አምላክ ማለት አምላክ ወሰን ማለት ደውማው አምላክን ሰውን በሚጀ አምላክና ሰው ከተወን ይላል። በጣም ያብራሱም አምላክን ሰውን ነው ማለት የሱ ስራ ያፈሰ የዲያብሎስ ስራ ያፈሰ። በመጨረሻ አዳምና ሔዋን ሁለት ምህርትን ተማሩ። አንደኛው ከእግዚአብሔር የተማሩት አትብሉ የሚል ነበር። ሁለተኛው ብሉ የሚል ከሰይጣን የተማሩት ነበር። እነሱ የትኛውን ትምህርት ተቀበሉ? የትኛውን ተቀበሉ? ሁለተኛ ሁለት ትምህርት ሁሉ ጊዜ ማለት በሚምናት ዘንድ ሁሉ ጊዜ እንደምን አስተውሉ። ሁለት ትምህርት አሉ ቤተክርስቲያን ምታስተምረው ከዚያኛው ስንወጣ ክፍሎች የሚያስተምሩ ቤተክርስቲያን ስታስተምረ ለምሳሌ ምንትላለ እኛ ብሔራችን ክርስትና፣ ቋንቋችን ፍቅር፣ ሀገራችን በሰማይ፣ ንጉሳችን ክርስቶስ፣ ከተማችን ገነት አለ ቤተክርስቲያን ስንወጣለ አንተ ኳማለ አንተ ኮሮመን አንተ ኮትግሪን አንተ ኮቤንሻሙን የሚለን ደርኳል እያት ኦርቶዶክስን ዝቅ ሊያደርገ ከክርስትና ሊያወርደ እኛ ብሔራችን በሰማይ ነው። በአርያ ስላሴ የተፈጠርን ቤተ ክርስቲያን እንድንጹ እንዳስተምራለ ውጭ ደግሞ ስጋዊነት ምን ደግሞ ያዘናቃል። ፊል ፕሬሽር ሊሆን ይችላል ብዙ ነገር ሆነ እንድንጸድ እንዳስተምራለ ውጭ ሌላ ታማኝ እንድንሆን እንዳስተምራለ ውጭ ሌላ ብዙ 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 አለ። ስለዚህ ትምህርቱ አስተውለን መምረጥ አስፈለገ። የቤተ ክርስቲያን ካለዚያ ግን ይወቃል። ሁለተኛው ትምህርት መጠጥ እንዳሉ ወልቅ አዳምና ሔዋን በምልጃቸው ይጠብቃል። በምልጃቸው ይጠብቃል። አስተራ የእግዚአብሔር ከመይስ አገሮ ለጋል የዲያብሎስን ስራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ ብለን ያየነው በእኛ መካከል የመጣ የሚረብሽን ሀገራችንን ለማጥፋት የሚጥረው ቤተክርስቲያንን የሚፈትናት ምዕመናንን የሚያሰቃየው ጋኔን በእውነት ስራውን አሁንም እግዚአብሔር አምላክ ያፈርስልን። የመሬታችን ረድኤት በረከት ከሁላችን ጋር ይሁን። ጾሙን የረድኤት በረከት ዋገን ምናምንበት ጾም ያደርግልን ይስባል እግዚአብሔር Thank you.